ሳምንታዊው የጉሊት ዝግጅታችን ይዘን ቀርበናል። በዛሬው የጉሊት ዝግጅታችን የቴሌቪዥንና የስልክ ዋጋን እናስቃኛችኋለን። እዚህ ይርጋ ኃይሌ የገበያ ማዕከል የስልክ ዋጋዎች ምን ያህል ናቸው በሚል ቅኝት አድርጌ ነበር። በተለምዶ ጠቃጠቆ የሚባለው ስልክ ከ1200 ብር እስከ 1800 ብር እንደሚሸጥ ለመገንዘብ ችያለሁ። እንዲሁም ታች የሚባሉት ስልኮች የተለያየ አይነት ያላቸው ናቸው። ከ10 ሺህ ብር እስከ 140 ሺህ ብር 140 ሺህ ብር የሚሸጡት እንግዲህ አይፎን የሚባሉት ናቸው። እስከዛ ድረስ እንደሚሸጡ ተመልክቻለሁ። ክረምት እንደመሆኑ አንዳንድ ወላጆች ለበጋም ቢሆን ለልጆቻቸው ታብሌት ሊገዙ ይችላሉ። ለመማሪያም ለተለያየ አገልግሎቶችም የሚጠቅም ነው ብለውኛል። ሳይዙ እንደ ዋጋው ይለያያል። ከ10 ሺህ ብር ጀምሮ እስከ 25 ሺህ ብር እንደሚያወጣ ለመገንዘብ ችያለሁ። ይሄንን ይመስላል ገበያው። እስቲ የቴሌቪዥኑስ ገበያ ምን ይመስላል የሚለውን ደግሞ አብረን እናየው ይሆናል። አብራችሁን ቆዩ። የቴሌቪዥኑ ዋጋ ያው ለምሳሌ 50 ኢንች ነው። 50 ኢንች ቆንጆ የሚባለው ቲቪ ሪቮና ግሎባል የሚባል ቲቪ አለ። ብራንቾችም አሉን ያው ራሳችንን እናስመጣቸው። ይሄ 50 ኢንች ነው። ዋጋው ሪቮ በሚባል አለ። አሪፍ ቴሌቪዥን ነው። እሱ ከ31500 ብር ጀምሮ እስከ 35000 ብር የሚሸጥ አለ። ስማርት እና አንድሮይድ ልዩነት አላቸው። ዳብል ስክሪን ናቸው ቲቪዎቹ። አንብሬከብል ግላሶች ናቸው። ሴፍቲ አላቸው። ላይክ እንደናዚህ ማለት ነው። ብደበድባቸው ምንም የመሰበር እንትን የላቸው። 24 ኢንቹ ዋጋው 7500 ነው። ዳብል ስክሪን ነው። ቆንጆ ቴሌቪዥን ስክሪን ናቸው። 32 ከ11000 ብር ጀምሮ አለ በዳብል ስክሪን ማለት ነው። 43ቱ በ43ቱ ከሆነ ከላይ የምታያቸው ናቸው። 43ቱ 23500 ዳብል ስክሪኑ ማለት ነው። ከ7500 ብር ጀምሮ በአብዛኛው ማለት በሚቻል ሁኔታ እስከ 58 እና 60 ሺህ ብር ድረስ አብዛኞቹ ቴሌቪዥኖች ይሸጣሉ። ነገር ግን እንደ ሳይዛቸው ትልቅነት እንዲሁም ደግሞ እንደ ተሰሩበት ሀገርና እንደ ተሰሩበት ማቴሪያል ደግሞ እስከ 175 ሺህ ብር የሚያወጡ ቴሌቪዥኖች እንዳሉ እንዲሁ ነጋዴዎቹ ነግረውኛል። በዛሬው የጉሊት ፕሮግራማችን እንግዲህ የቴሌቪዥንና የሞባይል ስልክ ዋጋዎችን አስቃኘናችሁ። እዚህ ይርጋ ኃይሌና አካባቢው ብትመጡ ደግሞ እናንተም እንደምትፈልጉት እንደያቅማችሁ ሸምታችሁ መሄድ ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ።